يريت مريت يالكمسة يمارن تام عاوكم من دمي بالو هلو مليت مقفافاتنا متلالات من دمي عمتا عيتنوال كفتن يواغام اسكفلونال سلونم ليبقان يقبال بليلا ملكو دقمو اكاواباتشن النكتن متبق عاللبن بقبال لبت تقلا دورو باللبت سيلان دمي تفا نوكالن يمايتن يهزب بيتشاسايهون يمايتن يتالاتو چندالونم እንረዳለን አንድ ይወሎ ሼህ እርሶ አላህን ያመኑ በሮን ለምን አጥብቀው ይዘጋሉ ተብለው ሲጠየቁ አላህንም አምናለሁ በሬንም አጠብቃለሁ እንዳሉት ሁሉ እኛም ለፍቅርና ለትብብር አብረን እንሰራለን ጠላቶቻችንንም ነቅተን እንጠብቃለን ሰላም ጤና ይስጥልን ኢትዮ ኢንፎ ሚዲያ ተከታታዮች አቶ ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳድር ሆነው በዛሬው ዕለት ተሹመዋል ዛሬ ሐምሌ 15 ቀን 2011 ዓመተ ምህረት አቶ ተመስገን ጥሩነህ በአማራ ክልል ምክር ቤት የክልሉ ርዕሰ መስተዳደር ሆነው ተሹመዋል አቶ ተመስገን ከክልል እስከ ፌደራል በተለያዩ የመንግስት መስሪያ ቤቶች በተለያዩ የኃላፊነት ደረጃ አገልግለዋል በቅርቡም በሚኒስትር ማዕረግ የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ በመሆን ሲያገለግሉ ቆይተዋል በምስራቅ ጎጃም በቻና የተወለዱት አቶ ተመስገን ጥሩነህ የአንደኛና ሁለተኛ ደረጃ ትምህርታቸውን በትውልድ አካባቢያቸው ጎተራና በቻና በላይ ዘለቀ ትምህርት ቤት አጠናቀዋል የመጀመሪያ ዲግሪያቸውንም በማይክሮሊንክ ኮሌጅ በኮምፒውተር ሳይንስ ሁለተኛ ዲግሪያቸውን ደግሞ እንግሊዝ ሀገር ከሚገኘው ግሪንዊች ዩኒቨርሲቲ በአማራርና አስተዳደር ተከታትለዋል ከዚያም በአማራ ክልል የርዕሰ መስተዳድሩ የጸጥታና ቴክኖሎጂ አማካሪ የአማራ ገጠር መንገድ ባለስልጣን ምክትል ስራ አስኪያጅ የአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ዋና ስራ አስኪያጅ የምስራቅ ጎጃም ዞን ዋና አስተዳዳሪ የአማራ ክልል ፖሊስ ኮሚሽን ኮሚሽነር በመሆንም አገልግለዋል የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተርና የኢትዮ ቴሌኮም ስራ አመራር ቦርድ ሰብሳቢ በመሆንም ሰርተዋል የኢንፎርሜሽን መረብ ደህንነት ኤጀንሲ መስራች ከመሆን ባለፈም በዚህ መስሪያ ቤት ከመምሪያ ኃላፊነት እስከ ዋና ዳይሬክተርነት አገልግለዋል አቶ ተመስገን የሀገር መከላከያ ሰራዊት መረጃ ዋና መምሪያ የኤሌክትሮኒክስና የቴክኒካል መረጃ መምሪያ ኃላፊም ነበሩ በመከላከያ ሰራዊት ውስጥም እስከ ሻለቃነት ማዕረግ ደርሰዋል አቶ ተመስገን ጥሩነህ እስከዛሬ ሐምሌ 15 ቀን 2011 ዓ.ም ድረስ በሚኒስትር ማዕረግ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆን ሲያገለግሉ ቆይተዋል አቶ ተመስገን ዛሬ ክልሉን በርዕሰ መስተዳደርነት ለማገልገል ቃለ መሐላ ፈጽመዋል አቶ ተመስገን የወሰንና የማንነት ጥያቄዎችን በሕግ እንዲመለሱ እንዲሁም የሕግ የበላይነትን ለማስፈን እንደሚተጉ ታሪካዊና ተፈጥሯዊ የቱሪስት መስህቦች ላይ ከቀደመው በበለጠ ትኩረት እንደሚያደርጉ ለሥራ ዕድል ፈጠራ ለትምህርት ጥራት ለመኖሪያ ቤቶች ግንባታ ለኢንቨስትመንት እድገት በሴቶች አቅም መጎልበት ላይ እንዲሁም በሌሎች ማህበራዊና ኢኮኖሚያዊ ጉዳዮች ላይ ጠንክረው እንደሚሰሩ ለምክር ቤቱ ቃል ገብተዋል ሰኔ 15 2011 ዓ.ም ምረት በክልሉ ተፈጸመ በተባለው መፈንቅለ መንግስት የክልሉ ፕሬዝዳንት የነበሩት ዶክተር አምባቸው መኮንን ሌሎች ያዴፓ አመራሮችና የጸጥታ አካላት ከተገደሉ አንድ ወር በኋላ ነው ሹመቱ የተካሄደው የክልሉ ምክትል ርዕሰ መስተዳድር የሆኑት አቶ ላቀው አያሌው ክልሉን በጊዜያዊነት ሲመሩ መቆየታቸውም ይታወሳል በዚሁ የቃለ መሐላ ከፈጸሙ በኋላ ለመጀመሪያ ጊዜ በአማራ ክልል ርዕሰ መስተዳድር ሆነው ከተሾሙ በኋላ ባደረጉትም ንግግር ስለ አማራ ህዝብ ይህንን ብለው ነበር ጀግንነት ከናመራሩ ሀገር ከነነጻነቱ እምነት ከነባህሉ ዕውቀት ከነስራቱ መንግስት ከነህጉ ዜማ ከነምልክቱ ኪነጥበብ ከነብልሃቱ የቀመረ ህዝብ ነው የላስታን የሸዋን የጎንደርን ያንኮበርን መንግስታት አዋቅሮ ያጸና ህዝብ ነው ሲቪልና ወታደራዊ ደንቦችን ሰርቶ ማረጎችን አዘጋጅቶ አሰልጥኖና አስተማርቶ ለሺህ ዓመታት ሲሰራ የኖረ ታላቅ ህዝብ ነው የአማራ ክልል ህዝብ ድንጋይ አናብሮ መቅደስ የገነባ ኖራና ድንጋይን አዋዶ አብያተ መንግስታት ያነጸ ራና ፍቆ ቀለም በጥብጦ ታሪክና እውቀቱን የከተበ ወኔ ሰንቆ ብረት ወልውሎ ከጠላቱ ጋር ግንባር ለግንባር የተፋለመ እንኳን ሰው ወፍ አለምዳለው የሚል እንግዳ ወዳጅ ከተማ ሲቆረቁር ሲያንጽና ሲያጸና የኖረ አምርቶ ሀገር የሚቀልብ አልቦ ሀገር የሚያጠጣ ፈትሎ ሀገር የሚያለብስ እውቀትና ዋቂ አክብሮ ከየትም ለሚመጣ ተማሪ በማንነቱ ሳያገል ለሁሉም እንጀራና እውቀት ሲለግስ
የኖረ ቸር ህዝብ ነው። በአጠቃላይ ታሪኩን ወስደን ስንመረምረው ዝምታው ከንግግሩ በላይ የሚያስፈራ ትግስቱና ጣና እንደ ጣና ሰፊ ታሪኩ እንደ አባይ ረጅም ክብሩ እንደ ራስ ዳሽን ከፍ ብሎ የሚታይ ጥበቡ እንደ ዋላ ቅኔ የረቀቀ ራዩ እንደ ሼህ ጅብሪል ትንቢት የመጠቀ የቱባ ባህል ታሪክ ባለቤት ነው ብንል ማጋነን አይሆንም። በመሆኑም ይህ ታላቅ ህዝብ ሁልጊዜም ወደ ታላቅነት ለመሸጋገር በማያቋርጥ ሁኔታ የሚተጋና ይህንኑ ከፊት ሆኖ በጽናትና በቁርጠኝነት የሚመራ መሪ የሚፈልግ ህዝብ መሆኑን ስንገነዘብ ምንኛ ታላቅና ከባድ ኃላፊነት የተሸከምን መሆኑን መረዳት አያዳግትም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።